ውድ የዩቲዩብ ተጠቃሚዎች ዛሬ አዲሱ ማፉስ ኪችን ሾው የምንጀምርበት ቀን ነው። ዛሬ የምንሰራው አካባቢያችን ላይ የምናገኘው ነገሮች ቀላልና ጣፋጭ ጄሊንግ እንደምንሰራ ነው። የሚያስፈልጉን ነገሮች መጀመሪያ ብስኩት ነው። ይህ ብስኩት ህፃናቶች የሚወዱትና ማንኛውም ቦታ የምናገኘው ብስኩት ነው። ሁሉም ቦታ እናገኛለን። ሌላ ስኳር አለን። እዚህ ጋር የገበታ ቂቤ አለን። ካገኘን ማንኛውም አይነት ፍሩት ሊሆን ይችላል እንጠቀም እንችላለን። ሌላ ደግሞ ካለን ሲራፕ ከሌለን ደግሞ ችግር የለውም። የሚያስፈልገው ሌላው ደግሞ ኮርን ፍሎር ወይም የበቆሎ ዱቄት ነው። ሌላው ደግሞ ወተት ነው። አሁን የምንጀምረው ከብስኩታችን ነው። ብስኩታችንን ፈጭተን ቂቤን አቅልጠን አብረን የምንቀላቅለው ብስኩታችን እስኪደርስ ድረስ ብስኩታችን እስከናዘጋጅ ድረስ እዚህ ጋር ወተት እንጥዳለን ማለት ነው። ወተት እንዲፈላልኝ የሚያስፈልገን ወተት አንድ የታሸገው ፕላስቲክ ወተት አለ አይደለ? እሱ ከግማሽ ነው እንጨምራለን። ከዛ መቀጠል ስኳራችንን እንጨምራለን። ስኳር ጣፋጭ በምንወደው ልክ ነው። ጣፋጭ የምንወደው ከሆነ ብዙ ስኳር እንጨምራለን። የማንወደው ከሆነ ደግሞ የስኳራችንን መጠን ራሳችን ኮንትሮል ማድረግ እንችላለን ማለት ነው። እኛ እዚህ ብዙ ሰው ስኳር ስለሚወድ የምንጠቀመው ብዙ ነው ማለት ነው። አሁን እንደምታዩም ብዙ ስኳር እየጨመርኩ ነው። ይህ እስከሚፈላልኝ ድረስ እኔ ብስኩቴን አዘጋጃለሁ። ብስኩታችንን የምናደርገው እንፈጫዋለን። በደንብ ልሟል ማለት ነው። ከዛ በመቀጠል የምንጨምረው ቂቤያችንን እናገልጥና አብረን እንቀላቅለዋለን። እንደምትመለከቱት ቂቤያችን ቀልጧል። ይኸው እንደምታዩት ቀልጧል። ያቀለጥነው ቂቤያችንን ቅድም የፈጨነው አለ ላይ እንጨምረዋለን። ከዛ በደንብ እንዲዋሃድልን አንድ ዙር እንፈጨዋለን። ከቂቤው ጋር ተቀላቅሎልናል ማለት ነው። ከዛ እዚች ጋር የጣድነው ወተታችን ፈልቷል። የፈላው ወተታችን ላይ የበቆሎ ዱቄት እንጨምራለን። በእንቁላል ብቻ እናደርገዋለን። እንዳይጓጉልብንና እንዳይቃጠልብን መጠንቀቅ ይኖርብናል።
በራሱ ጊዜ እየወፈረ ይመጣል ማለት ነው። እንደ ጄሊንግ የሆነ ይመጣል እና ያለማቋረጥ ማማሰል አለብን። ካነሰን ደግሞ የበቆሎ ዱቄት ካልወፈረልን የበቆሎ ዱቄትም እንዳያየን እንጨምራለን ማለት ነው። አሁን እኔ እንደምታዩት ቀጥኖብኛልና ትንሽ የበቆሎ ዱቄት ጨምራለሁ። ይሄ ደርሶልኛል ማለት ነው። ስቶቪን አጠፋለሁ። ከዛ የፈጨኋትን ብስኩት እዚህ ላይ አድርጌ አስተካክላለሁ ማለት ነው። ማንኛውም እቃ ላይ እኛ ያምራል ብለን በገመትነው እቃ ላይ እናስተካክላለን። ይሄው ብስኩቱ እንደምታዩት ፍርፍር ብሏል። ደስ የሚል አይነት እንትን ነው ያለውና እንደዚህ እያደረግን እጃችን ንጹህ መሆን አለበት። እንታጠበዋለን። አው ታጥቢን የመጣሁት እንደዚህ ካደረግኩ በኋላ በደንብ እያደረግኩ ቅርጽ አስይዘዋለሁ ማለት ነው። እቃው ላይ ተፈጥፈዋለሁ። እንደዚህ አንድ ቦታ ወፍሮ አንድ ቦታ እንዳይቀጥንብን ሁሉም ቦታ እኩል እናደርገዋለን እጃችንን እየተጠቀምን። እኔ የተጠቀምኩት ብስኩት በአካባቢያችን ላይ የሚገኝ ህፃናቶች የሚመገቡት ያው በቀላላ ጋር የምናገኘው ብስኩት ነው እና እናንተ ማንኛውም የምታገኙትን ብስኩት መጠቀም ትችላላችሁ። የታሸጉ ብስኩቶችን ወይንም ቤት ውስጥ የምንሰራቸው ብስኩቶችም እነሱንም መጠቀም እንችላለን። ይሄው አሁን የምፈልገውን አይነት ቅርጽ መጥቶልኛል ማለት ነው። ይሄው ከዛ እዚህ ጋር ቅድም የሰራናት ጄሊንጋችን አለች። ቀጥታ ስለናምጥተን እዚህ ላይ እናረጋታለን። ሁሉም ቦታ እንዲዳረስ
እንደዚህ ያደርጋለሁ እኩል። ከዛ ደግሞ ቅድም ያስተካከልነው ፍሩት አለ። ማንኛውም አይነት ፍሩት መጠቀም እንችላለን። ስትሮበሪም ሊሆን ይችላል፣ ሙዝም ሊሆን ይችላል። ማንኛውም ነገር መጠቀም እንችላለን። ይሄንን ዛሬ ቤት ያለውን ነው የተጠቀምኩት። ብርቱካን ያገኘሁት እና ብርቱካን አደርግበታለሁ ማለት ነው። ከላዩ ላይ የፈለግነውን አይነት ፍሩት መጠቀም እንችላለን። ብርቱካን፣ ሙዝ፣ ስትሮቤሪ ማንኛውም መጠቀም እንችላለን። ከዛ እንደዚህ አደርጋለሁ። ከዛ ደግሞ ስትሮቤሪ ሲራፕ ከሌለንም ችግር የለውም ለማድረግ እንችላለን። ስትሮቤሪ ሲራፕ አደርጋለሁ። በመንፈልገው ልጅ ብዙ ሲራፖች አሉ። ማንኛውም ሲራፕ በምንወደው ፍሌቨር መጠቀም እንችላለን። እኔ ዛሬ ተጠቀምኩት ስትሮቤሪ ሲራፕ ነው። ብርቱካንና ስትሮቤሪ ደግሞ አንድ ላይ ሲገናኙ ደስ የሚል ጣዕም አላቸው። እኔ በጣም ነው የምወደው። ከዛም በኋላ ይሄው እንደምታዩት ይሄንን አይነት መልክ ይዞልናል ማለት ነው። ይሄ ፍሪጅ ውስጥ አስገብተን እናቀዝቅዘዋለን። ውድ ተመልካቾች ይሄው እንደምታዩት ከፍሪጅ አውጥተናል። ደስ የሚል እይታ ነው ያለው። ስንቀምሰውም እንደዛው ደስ የሚል ጣዕም አለው። ዛሬ ቪዲዮአችን ይሄንን የምታዩትን ይመስላል። ስራችንን ከወደዳችሁትና ሌላ ተጨማሪ ቪዲዮዎችን ከፈለጋችሁት ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። የእናንተም ኮሜንት ለኛ ይጠቅመናልና ኮሜንት ማድረጋችሁንም አትርሱ። እናመሰግናለን።